የዛሬው እለቱን ከታሪክ ትኩረቱን የኦሎምፒክ ታሪክ ላይ አደርጋል። ወደ 1984 ዓ.ም የባርሴሎና ኦሎምፒክ ይመለሰናል። በዚሁ ኦሎምፒክ ደራርቱ ቱሉ በ10000 ሜትር ወርቅ አስመዝግባለች። በዚህም የመጀመሪያዋ በኦሎምፒክ ወርቅ ያገኘች ኢትዮጵያዊት አፍሪካዊት ለመሆን በቅታለች። ይኸው ኦሎምፒክ የተጀመረው በዛሬው እለት ነበር። አብርሃም በለጠ። ሰላሳ አመታትን መለስ ስለለል ነው ታሪክ ወደ ስፔን ባርሴሎና ይወስደናል። የ1984 ዓመተ ምህረት የባርሴሎና ኦሎምፒክ ጅማሮን ዛሬ ላይ ሆኖ እናገኛለን። የኦሎምፒክ በጣም ስኬታማው ዘመናዊ ኦሎምፒክ ተደርጎ ይታሰባል። 169 ሀገራት ተሳትፈውበታል። ከ9300 በላይ ተሳታፊዎችም ተወዳድረውበታል። በሰላሳ አመታት ቀደም ያሉ የኦሎምፒክ ታሪክ ውስጥ ምንም አይነት ያለመሳተፍ አድማ ያላስተናገደ ኦሎምፒክም ነው። ለዚህ ምክንያቱም በመስራቁና ምራው ዓለም በጊዜው ታምራዊ ፖለቲካዊ ለውጦች ተደርገዋል። ይህ ኦሎምፒክ የተካሄደው ሶቪየት ህብረት በተከፋፈለች በአመቱ መሆኑ ከሶቪየት የተነጠሉት ሀገራት እንደ ነጻ ሀገር በዚህ ኦሎምፒክ ላይ ተሳትፈውበታል። መስራቅና ምራብ ጀርመንም ቢሆኑ የበርሊንን ግንብ አፍርሰው ወደ አንድነት ተመልሰዋል። ከአፍሪካ ምድርም ቢሆን ደቡብ አፍሪካ በዘረኛ አፓርታይድ ፖሊሲ ዋሳቢያ ተጥሎባት የነበረው ማዕቀብ ተነስቶላት ተሳታፊ ሆናለች። የሁሉ ተደምሮ የባርሴሎና ኦሎምፒክን የሳካለት ኦሎምፒክ አድርገውታል። የተሳታፊ ሀገራት ቁጥርም ከፍተኛ የሚባል ነው። 169 ሀገራት በተሳተፉበት በዚህ ኦሎምፒክ ከ9000 በላይ ተወዳዳሪዎች እንዲሳተፉ ሆኗል። በስፔን ባርሴሎና በተካሄደው በዚሁ የኦሎምፒክ ጨዋታዎች ሀገራችን በአትሌቲክስ 9 ወንድና 6 ሴት አትሌቶችን በመካከለኛና ረዥም ርቀቶች በማራቶን ብሎም በእርምጃን ጨምሮ ለመሳተፍ ተመርጠው ተገኝተውበታል። አትሌቶቻችን በወቅቱ ዋና አሰልጣኝ በነበሩት በአሰልጣኝ ንጉሴ ሮባና ረዳቶቻቸው አማካይነት ዝግጅታቸውን አከናውነው ወደ ውድድሩ ስፍራ ተጉዘዋል። በዚህ የባርሴሎና ኦሎምፒክ ልክ በጣሊያን ሮም አበበ ቢቂላ በባዶ እግሩ ሮጦ የኢትዮጵያን ሰንደቅ ከፍ አድርጎ ዓለምን እንዳስደመመ ፍልቅልቂቷ አትሌት ደራርቱ ቱሉ በ10000 ሜትር ውድድር ታሪክ ጽፋለች። በእርግጥ በጊዜው ደራርቱ ከውድድሩ ቀናት አስቀድሞ በጠና ታማ ነበር። ለውድድሩ የደረሰችውም ከሕክምና ርብርብ በኋላ ነው። የሴቶች የ10000 ሜትር ውድድር ላይ ትንቅንቅ ውስጥ ነች አትሌት ደራርቱ ቱሉ። አየሩ ሞቃት ነው። ደራርቱ ግን ውሃ እንኳን ስትጠጣ አትስተዋልም። ሁለት አፍሪካውያን ከፊት ቀድመዋል። ደራርቱ ቱሉ ከደቡብ አፍሪካው አሯጭ ሄሊና ሚየር ኋላ ትወነጨፋለች። በሞቃታማው አየር ሁለቱ አፍሪካውያን ፊትና ኋላ ሆነው ይሮጣሉ። አንድ ዙር ብቻ ቀረ። ድንገት ደራርቱ ከደቡብ አፍሪካዋ ሄሊና ሚየር መሪነቱን ተቀበለች። አንደኛ ሆና ማጠናቀቀች። የመጀመሪያዋ በኦሎምፒክ ወርቅ ያሸነፈች ጥቁር አፍሪካዊ ሴት ለመባልም በቃች። የኢትዮጵያንም ሰንደቅ ከፍ አደረገች። ደራርቱ ድል ለአፍሪካውያን ትልቅ ድል ከመሆኑ በተጨማሪ የደቡብ አፍሪካዋ ሄሊና ሚየር ከእርሷ ቀጥሎም የአሜሪካና አየርላንድ አትሌቶች ነበሩ ቅድመ ግምቱን የወሰዱት። ፍልቅልቂቷ ደራርቱ ግን ከቅድመ ግምትም በላይ ሆነች። የመጀመሪያነትን ታሪክም ጻፈች። በዚህ ኦሎምፒክ ፊት አባይሳ በ5000 ሜትር የነሐስ ሜዳሊያ አስመዝግቧል። ሌላው ኢትዮጵያዊ ሐዲስ አበበ ደግሞ በ10000 ሜትር ነሐስ ሜዳሊያን ማስመዝገብ ችሏል። በደራርቱ በተገኘው አንድ ወርቅና በፊጣና ሐዲስ ማስመዘገቡት ሁለት የነሐስ ሜዳሊያዎች ሀገራችን ኢትዮጵያ በኦሎምፒኩ በአትሌቲክስ ከአፍሪካ ሶስተኛ ከዓለም ደግሞ 12ኛ ደረጃን ይዛ አጠናቃበታለች። Thank you.